ራሳቸው አንሶ መቅደሳቸውን ለኛ እየሸጡ ነው ነገ ዲቪ ቢቆም እውነተኛንስ ቤት የሚወርስ ሲኖር ይሆን እያልኩ ነው አስብ ነበር ከዚሁ ሰባኪ ከዚሁ ዘማሪ ከዚሁ ካህን ማፍራት ይቻላል የእግዚአብሔር መንፈስ የቅዱሳን አማልክት መንፈስ ባንተ ላይ እንዳለ አያለሁኝ እባክህ ይህንን የተጻፈ ጽሑፍ አንብበው ትርጉሙንም ተርጉመው ብታነብና ብትተረጉም ሰማያዊ የሐረግ ምንጃ አለብስሃለሁ የሐብቴንም እኩሌታ አካፍልሃለሁ እሰጥሃለሁ ከእኔም ሦስተኛ ሆነ ሀገሩን ምን ታደርጋለህ ትገዛልሃለሁ ንጉሥ አለ ሀብቱ ሁሉ ለአንተ ይሁንልህ አለው እኛ ሰው እንሆን አይደለም ትሾማለህ ትሸለማለህ ባንችለውም የማንቆፍረው ጉድጓድ የለም ያንን ነገር ለማድረግ አይደል ሀብቱ ለአንተ ይመለስ እኔ ግን ንባቡን አነበዋለሁ አለ አንተ ስለምትሾመኝ አይደለም ማለት ስለምትሰጠኝ ነገር አይደለም አነበዋለሁ አለ ዳንኤል እኔም ላንብበው አብረን እናንብብ አይሻልም አነበዋለሁ አለ ንባቡም እንዲህ ይላል አለ ቁጥር 25 ጀምሮ የተጻፈው ጽፈት ይሄ ነው አለ ማኔ ቴቄል ፋሬስ ይላል የነገሩን ፍቺ ይሄ ነው አለ ንባቡ ምንድነው ማኔ ቴቄል ፋሬስ ምንድነው ርሳችን ርሱ ምንድነው በእግዚአብሔር ሚዛን በእግዚአብሔር ሚዛን የተመዘነ ቤት ንባቡ ማኔ ቴቄል ፋሬስ ነው የነገሩን ፍቺ ይሄ ነው ማኔ ማለት እግዚአብሔር መንግስትህን ቆረጠው ፈጸመው ማለት ነው ማኔ ምንድነው እግዚአብሔር መንግስትህን ቆረጠው አንተ መንግስት ተቆረጠ በቃ ፈጸመው ማለት ነው ቴቄል ማለት ማለት ደግሞ በሚዛን ተመዝነ ቀለ ተገኘ ማለት ነው ቴቄል ማለት በሚዛን ተመዝነ ቀለ ተገኘ ማለት ነው ፋሬስ ማለት እግዚአብሔር መንግስትህን ለሜዶንና ለፋርስ ከፈለው ሰጠው ማለት ነው ብሎ ንባቡን ከምን ጋራ ከትርጉሙ ጋራ ነገረው እኔ በጣም ይገርመኛል ከዚህ ቀጥሎ ያለው ቃል አሁን ካነበብኩላችሁ ቀጥሎ ያለው ቃል ይገርም መንግስት ተቆረጠ አለቀ ቀለ ተገኘ ለፋርስ ለሜዶን ተሰጠ እያለው በሉ ይላል ቀጥሎ እሱ ምን አለ በሉ የሐረግ ምንጃ ምን በሉት አልብሱት እንደገናም ደግሞ የሐብቴን እኩሌታ አካፍሉት ይልና ከኔም ቀጥሎ ሦስተኛ ገዢ ያድርጉት እንዴ መንግስት ተቆረጠ እየተባለ ያንተ ነገር አለ ለፋርስ ለሜዶን ተሰጠ እያለው ምን ይላል ከኔ ቀጥሎ ገዢ ይሁን ተመዘነ ቀላል እየተባለ ከቀለለበት መስተካከል ሲገባ እንደገና ገዢ ለመሆን እግዚአብሔር ልጆች ተመዘነን ከሆነ አሁን ቃሉ ሲመዘነን ቆይቷል እንግዲህ ማን እንደቀለለ ማን እንዳልቀለለ በሚዛን ላይ ማን እንደተስተካከለ ማን እንዳልተስተካከለ አሁን የሚያቀው ማን እኛና እግዚአብሔር እዚህ ተመዘነን ቀለን እንዳንገኝ እግዚአብሔር ይርዳን ተመዘነን እንድንከብር ከቅዱሳኑ ጋር እንድንደመር ያመላካችን ቅዱስ ፈቃድ ይሁንልን አሜን እንግዲህ ትምርቴን እዚህ ላይ አጠናቅቃለሁ ተሰብስቦ ከመበተን አምኖ ከመካድ እግዚአብሔር ይሰውረን አሜን የሰው መጨረሻው ሲያምር ነውና የሁላችንንም መጨረሻችንን ያሳምርልን አሜን ነጩን መጎናጸፊያ ተጎናጽፈን የዘንባባውን ዝንጣፊ ይዘን ከኤልፋይላ ፋቱ ጋራ በበጉዙፋን ፊት በመንግስተ ሰማያት እንድናሸበሽር እግዚአብሔር ይርዳን እንግዲህ ትምርቴን እዚህ ጋር ጨርሻለሁ ከመጣ በቤት ውስካለው ታላቁ ድግስ እለት እለት በእምነት ኖር እንድቋደስ በሂሶፕ ምርጨኝ ነጻማለሁ እኔ እንደ በረዶ ሆኜ ቀርባለሁ።
አምላካችን እግዚአብሔር ሆይ በምስጋና ስለባረከን እናመሰግናለን። ክብር ምስጋና ጽን ለዘላለም የሚገባው አሜን።